ود ተመልካቾቻችን እንደምን ሰነበታችሁ ዛሬ ይጀላችሁ የቀረብኩት በከምባታ ጠምባሮ አገረ ስብከት ስር የሚገኘውን ቤተክርስቲያን ነው ይህ ቤተክርስቲያን ታላቅ ዛፍ ወድቆበት ፈርሶ ነበር በውስጥም በውጭም ያላችሁት በትብብር እዚህ ላይ እንደምታዩት ደርሶ ነበር ነገር ግን በ2000 12 ጀምሮ ኮሮና በሽታ ሲመጣ ስራው ቆመ ስለዚህ አሁን ይህ ቤተክርስቲያን የቀረው አራት ነገር ነው አንደኛው ኮርኒስ ነው ሁለተኛው በር ነው ሶስተኛው መስኮት ነው አራተኛው ቀለም ነው ስለዚህ እናቶቼ አባቶቼ እህቶቼ ወንድሞቼ በመላው ዓለም ያላችሁ በዚህ በራሱ የባንክ ቁጥር ገንዘብ ተሰባስቦ ይህ ቀሪው ስራ እንዲጠናቀቅ ዝርዝር ሁኔታውን ከነሱ እንስማ እናሳያችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ስሜ ቀሲስ ያረመው አረጋ ይባላለሁ ደቡብ ክልል ከምባታ ዞን አንገጫ ወረዳ አንድ ዲ መካነ ሰላም ቅድስት ቤተክርስቲያን ዋና አስተዳዳሪ ነኝ ትልቅ የባህር ዛፍ ግንድ ከሰሜን በር ገብቶ ከምስራቅ በር ነው በሁለት ከፍሎ የወደቀው በዛ ጊዜ ብዙ እዚህ ጋር ፈተና ነበረ ህዝበ ክርስቲያኑ በጣም አዝኖ ነበር እግዚአብሔር ደግሞ አላማው ነበረ በዛ ጭንቅ በዛ ችግር እያለን የሃይማኖት እውቀት ማስፋፋ ማገር ከአዲስ አበባ መስራች የሆኑ አባታችን ልቀቱጓን ማመር ገብረ መስቀል አይለ መስቀል በአጋጣሚ እዚህ አካባቢ መጥተው ነበር ከዛ በኋላ ህዝቡ ሁሉ ሁኔታው በጣም ባዘን እንዳለ ባዩ ጊዜ እሳቸውም አዝነው ጸሎት አድርገው አይዟችሁ ለበጎ ነው ብለው ብዙ አጽናንተው ነበር በጊዜው ከዚህ ሄዱት ከዛ በኋላ እሳቸውም ብዙ ድጋፍ እዛ እንዲሆን ብዙ አስተዋጽኦ ያ ማህበር አድርጓል ብዙ ድጋፍ አድርጎ ነው እዚህ ጋር ደረሰው ምንም አቅም የለንም ህዝበ ክርስቲያኑም ትንሽ ነው በመናቃን የታጀበ አካባቢ ነው እዛ አሁን ምንም ልናደርግ አልቻለም ዝም ብሎ ነው የቆመው ብዙ ፈተናዎች እየገጠሙን ስለዚህ ቶሎ አላለቀም በጣም ተቸግረን ህዝበ ክርስቲያኑም በጣም በጸሎት ላይ ሆነን ነው ያለነው ማለት ነው እዚህ የታላቁ ህንፃ ዋና ሰብሳቢ ነኝ ስለ ቤተክርስቲያኑ ያለውን ነገር አባታችን ቀሲስ ገረመው መስፋት አስቀምጠዋል ህንፃው ስራ የተጀመረ 2008 ነው መናፍቃን ተነስተው ቤተክርስቲያኑን ለማወረስ ሲነሱ ይዞታንም እንቀማለን ሲሉ ህንፃው ስራ ቢቆምም አሁን ቀጣይ ስራዎች የመጀመሪያ በር ነው ሁለተኛ መስኮቶች ሶስተኛ ደግሞ የኮርኒስ ስራ ነው የሚሰራው እነዚያ ደግሞ ሶስቱ ስራዎች በቅደም ተከተል ይሰራሉ መስኮቶችን በተመለከተ ግድግዳ ላይ 21 መስኮት አለ መቅደስ ላይ አንድ መስኮት አለ ወደ ጉልላት ላይ ደግሞ 10 መስኮቶች አሉ የአንዷ ካሬ ሳር 13300 ሆነው ተገመተ የጉልላት መስኮት ደግሞ የአንዷ ካሬ ሳር 6000 ብር ነው አጠቃላይ የታችና የላዩን ካሬ መስኮቶችን በተመለከተ አጠቃላይ ሂሳባቸው 699,042 ብር ነው። ቀጥሎ ደግሞ ከመስኮት ቀጥሎ የሚሰሩት በሮች ናቸው። እነ የወንዶች በር አንዱ አካል 15,500 ብር ነው። ሰው 121,225 ብር ነው። የሴቶች በር በተመለከተ አንዱ አካል 15,500 ነው። ሂሳባ ደግሞ 100,082 ብር ነው። የካህናት በር የአንዷ ካሬ ሳር 15,500 ነው። አጠቃላይ ሂሳባ 88,780 ብር ነው። አጠቃላይ ደግሞ የሶስቱ በሮች ሂሳብ ሲሰላ 314,092 ብር ነው የታሰበው። ሌላ ደግሞ ቀሪው ስራ በተመለከተ ወደ ውስጥ ሲናየው ኮርኒስ ስራ ነው። ኮርኒስ ስራው በቅደም ተከተል ይሰራል። አጠቃላይ ኮርኒስ የታሰበው ከካሬ ብዛት 420 ካሬ ነው። አንዱ ካሬ ደግሞ 1200 ነው። ሂሳቡ በአጠቃላይ ሲሰላ 504,000 ብር ነው።
سلزي بيتكسونا بتملكتها يعني مثلا كل شيء أصلا تجمره يسرع قومنا الله إجابر بفكت سرعون الجمر هذا بلال كده زلال نانتم بتشالا شو مثلا يعني فيديو هيا شو تقوله بدون لا قدني تشاتشو ولا عندي مو تشاتشو لا بس هو تشاتشو شر جارا تشو بيتكسونا دمر جات دمر جات دمو بركة تنتك أبلو زين بإجابر سمن ياسا سمن دمر جات لمسكن لبو وندم وشاتين إجابر لجوج أكاونت كتورون لو ساسيف هذا قالوا ينسو أكاونت كتور عندشي أسازتين سوامست سلاسة سوات أسارات أرات دقيمة قالوا ينسو أكاونت كتور عندشي أسازتين سوامست سلاسة سوات أسارات أرات نو لبلد أدمو مرجعو زيروزتين أسر سلسا سلاسة سوست أربعان مست وهم زيروزتين أساسي ديست زيرو سوات سلاسة آن أساسينيو دولو متأيك إشانال إسكابوتاوم درست ماتو مغوانياتي ميشانال يكزاوة بركات كولاتشين غارهون إتوبيا وستم كولجم وناتشيو يسلاسين بركات يسلاسين بيت بمسرات بركاتنا رديت إن توصلنا حياتهم حياتهم ساتلو كل شيء تبرين تدارقون إهنن إخزيابير يكبر ثابت بمن برون الناس كبا كل شيء تبرين تدارقو بابراموس اللاسه تيجادلو إخزيابير سكندن ودي تملك شو تشين إنجدي إسكاهون درس يا ياتشوهت يتملك تاتشوهت إهن بيت كريسيان شرسان الناس مرقه دوب كمبات أوسط يمكن يا جايز تعلم سلاسية بيتا كريستيانو بكتتا بيتا كريستيانو سم بتكفتو يبانك يساب كتر بملاك عند برم عند مسكوتم متشلوتن بتالي بزو يرداتشون بساوز أفريكا متقنيو واندمو تشاتشن وزو تشاتشن يجمرنون انج أرس ملك تيانو سلاة ببراتشو كلب أمسك جنال.